ሰላም ጤና ይስጥልኝ ውድ አብሬሎ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ሁሉ አማን ሁሉ ፒስ። እንደምታዩት ሌላ ቦታ ነው ያለሁት። አሁን ለአሸንዳ በዓል ብዬ መቀሌ ነው የምገኘው። እዚህ ብሎግ ምናምን ለመስራት አስቤያለሁና ለዛ ብዬ በፋሚሊ ግብዣ መሰረት መቀሌ ነው የምገኘው። ለየት ያለ ክፍል ውስጥ ምናምን ያለሁት እና ፒስ ናችሁልኝ። ሰሞኑን ልጠፋ እችላለሁ በሚል እንደባለፈው እንዳልሸወድ እዚህ ሞኝ ቪዲዮ መስራት አለብኝ ብዬ በዚህ ቪዲዮ መጥቼላችኋለሁ። ሁሉ አማን ሁሉ ሰላም። የማታውቁኝ ካላችሁ አብሬሎ እባላለሁ። በዚህ ቻናል ላይ ምርጥ ቴክኖሎጂ ወሬዎችን የተለያዩ ብሎጎችን ፈታ ሊያረጓችሁ የሚችሉ ቪዲዮችን እዚህ ቻናል ላይ እናደርጋለን። ከታች ሰብስክራይብ አድርጉ። ከዛም የደወል ምልክቷን ነክታችሁ የዚህ ፋሚሊ አባል ሆኖ ፈታ ዘና ማለት ነው። ያው አሁን ያለውበት ቦታ አይመችም። የድምጽ ጥራት ምናምን ባይኖር እንዳትቀየሙኝ። በተቻለኝ አቅም ቪዲዮ መስራት አለብኝ ብዬ አስቤ ነው እየሰራሁላችሁ ያለሁት እና አማናችሁልኝ። ግን በባለው ቪዲዮ ላይም ክረምት ገባ ምናምን ስላችሁኛ በሙቀት ልናልቅ ነው ምናምን ብላችሁኛል። እዚህም ዝናብ አለ እየዘነበ ነበረ። ይሄን ቪዲዮ እየሰራውም ያካፋ ነው ውጪው እና ዛሬ ያው ከታይትሉ እንዳያችሁት እንዴት ነው ብዙ ዩቲዩበሮች በስተዋል። አሁን ሀበሻ ዩቲዩበሮች ደስ ይላልና ሁሉም ሰክሰስፉል መሆን ይፈልጋል። በጣም በቃ አሪፍ የበቃለት ቻናል መሆን ይፈልጋል። በደንብ ኦዲየንስ እንዲኖራቸው ቻናላቸው በጣም ብዙ ሰብስክራይበር እንዲኖረው ሁሉም ይፈልጋል። እንኳን እናንተ ያደጉትም እኔ ያደኩ ባለውንም እና ሆፕ ራሱ 1 ሚሊዮን ሊገቡ ነው። ከዛ በላይ መሆን ይፈልጋል። ሁሉም በጣም ትልቅ ኦዲየንስ ያለው ቻናል መሆን ይፈልጋልና ትንሽም ቻናል ያላቸው በደንብ ማድረግ ይፈልጋሉ። ትልቅም ያላቸው ደግሞ ከዛ የተሻለ ነው የሚፈልገው ሁሉምና ዛሬ 10 ወሳኝ እንትኖች ቤስት የሆኑ ቻናላችሁን ሊያሳድጉላችሁ የሚችሉ ነጥቦችን ነግራችኋለሁ። እነዚህ ነጥቦች በአግባቡ ከተጠቀማችሁበት እመኑን ቻናላችሁ ባንዴ ብሎ ያደርጋል። ወሬ ያላብዛና ወደ 10 ነጥቦች ሊድ። እዚህ ጋር አንደኛ ሁለተኛ ደረጃ የላቸውም። ዝም ብዬ በመደዳ ነው የምነግራችሁ። እነዚህን 10 ነገሮች ማድረግ አለባችሁ። ብቻ እየተጠቀማችሁባቸውም ሊሆን ይችላል፣ ነገር ግን የማይጠቀሙባቸው ሰዎች ይኖራሉ። እነሱ እንዲያውቋቸው እዚህ ጋር ከምገልጻችሁስ ደግሞ ማታውቁት ሊኖር ይችላል። እስከ መጨረሻው መከታተል አይከፋም። የመጀመሪያው ነገር ቢኖር ቪዲዮዋችሁ ኳሊቲ በጣም ወሳኝ መሆን አለበት። ኤዲት አደራረጋችሁ፣ የምትቀርጹበት ቦታ፣ የምትቀርጿቸው ራሳችሁ የምትቀርጹ ከሆነ ወይም የተለያየ ነገር ብሎግም ከሆነ ውጪ የምትቀርጹ ከሆነ ሰውን ሚስም መሆን አለበት። ኤዲት የምታደርጉት በተቻላችሁ አቅም በደንብ በቃ ተጠባችሁ ኤዲት ማድረግ አለባችሁ ብዬ አስባለሁ። ይሄ እኔን ጠቅሞኛል ብዬ አምናለሁ። እኔ በቃ ዛሬ የሰራሁት ቪዲዮ ነገ ከምሰራው ቪዲዮ ያነሰ ነው ብዬ ነው ማሰው። ምክንያቱም ነገ የምሰራው ቪዲዮ በጣም የሌላ ከዛ የተሻለ ለማድረግ እየሞከርኩ ስለምሰራ የቪዲዮ ኤዲቲንግም የቪዲዮ ጥራትም እያደገ ነው የሚመጣው። የኔ ቻናል እንደዛ ነው ብዬ ነው ማምነው። ብዙሰውም ስለሚሰጠኝ ኮሜንት በጣም ቪዲዮ ደስ ይላል፣ ባክግራውንድ ደስ ይላል፣ ብቻ እንዳይሰለች እና አሪፍ ነገሮችን እየጨማመረን ኤዲት አደራረጋችንን እያሳመረን ጥሩ ብርሃን እያገኘን ቪዲዮ ስንሰራ የተሻለ ውጤታማ ያደርጋል። ሁለተኛው ነገር ደግሞ ኦዲየንሳችሁ ምን እንደሚፈልግ መረዳት። ኤስኢኦ ይባላል ማለት ሰርች ሊደረጉ የሚችሉ ነገሮች፣ በጣም ሰው ፍሪኩዌንትሊ ሰርች የሚያደርጋቸው ነገሮች ማወቅ። ስለምን ማወቅ ይፈልጋል ሰው ብላችሁ ሰርች ማድረግ ነገሮችን። ለምሳሌ ውበት ላይ ምናምን ሰሩ ከሆነ ሴቶች በብዛት ሰው ስለምንድን ነው? ስለ ጸጉር ነው የሚፈልገው? ስለ ሜካፕ ነው? እነዚህ ነገሮች ማወቅ በቃ የእናንተ ኦዲየንስ ምን እንደሚፈልግ መረዳት ትችላላችሁ። ከምትሰሯቸው ቪዲዮዎች ምን አይነት ቪዲዮዎቻችሁ ብዙ ይታያሉ፣ ከዛ ማወቅ ትችላላችሁና የተለያዩ ሰዎችም ቻናል ላይ የሚፖስቱና በጣም ብዙ ኦዲየንስ ያላቸው ቪዲዮዎች ሊኖሩ ይችላሉ። ግን ከናንተ ኮንተንት ጋር መሄድ ከሆነ እንደዚህ አይነት ቪዲዮን ብትሰሩ ሰው እንዲያውቃችሁ ይረዳችኋል። በዛውም ደግሞ ሰብስክራይብ ያደርጋችኋል፣ ቪዲዮዎቻችሁም ይታያሉ ማለት ነው። ሶስተኛው ነጥብ ደግሞ
ከኦዲየንሶቻችሁ ጋር ማለትም ከኮሚኒቲዎቻችሁ ጋር የናንተ ሰብስክራይበሮች የሚሰጧችሁን ኮሜንቶች ማንበብ ከነሱ ጋር መጻጻፍ ኮሜንት መመለስ በጣም ትልቅ ነገር ነው ብዬ አስባለሁ። እኔ በጣም ኮሜንት መልሳለሁ የማውቀውን ነገር መልሰላችኋለሁ ጥያቄም ከሆነ ከጥያቄዎችም የቪዲዮ አይዲያ ታገኛላችሁ ስለምን እንደሚፈልግ ኦዲየንሱ ማወቅ ትችላላችሁ የናንተ ኮሚኒቲ ምን እንደሚፈልግ በቀላሉ ማወቅ የሚያስችላችሁ ነገር ቢኖር ኮሜንት ነው ኮሜንት ላይ ከኮሚኒቲዎቹ ጋር መገናኘት ኮሚኒቲ ታብ ካላችሁም ደግሞ ምን ልስራላችሁ የትኛውን ቪዲዮ ይመቻችኋል ምናምን ይያላችሁ መጻጻፍ ያኔ ጥሩ ቪው ሊያገኝ የሚችል ቪዲዮ ኮንተንት አይዲያ ታገኛላችሁ ለምሳሌ የውበት ላይ ያወራን ስለነበር ቀደም ለምሳሌ ጸጉር የሚያሳድግ የሚያፋፋ ነገር ስለሱ ማወቅ እንፈልጋለን ካሏችሁ ስለዛ ብትሰሩ ብዙ ሰው ያን ይፈልጋል ብዙ ቪው ይገኛል ማለት ነው በጣም ደግሞ ከታየ ዩቲዩብም የተለያየ ቻናል ላይ ሰጀሽንም ያረጋ ይልካችኋል ያኔ ቪውአችሁም ይጨምራል አዳዲስ ሰዎችም ያቋችኋል ማለት ነው ከኮሚኒቲዎቻችሁ ጋር መጻጻፍ መመላለስ ማለት ነው ይሄ በጣም ኢንጌጅመንታችሁንም ከነሱ ጋር ያላችሁን ግንኙነት ያጣብቃል በቃ ትተዋወቃላችሁ እርስ በርሳችሁ እነሱም ደግሞ ኦዲየንሶቻችሁ ቻናላችሁ የሚያዩ ሰዎች በግል እንዳገኙአችሁ አይነት ስሜት ነው የሚሰማቸው በቃ ቤተኛችሁ ነው የሚሆኑት ማለት ነው አሁንም ለድምጹ ጥራት ይቅርታ ጠይቃለሁ ውጪ ራሱ ዘፈን ምናምን እየተሰማ ነው እና አራተኛው ደግሞ frequently ቪዲዮ ፖስት ማድረግ frequently ስላችሁ ቪዲዮ ምትፖስቱበት ነው ለምሳሌ አንዳንድ ቻናሎች በሳምንት አንዴ ሊሆን ይችላል የሚፖስቱት አንዳንዱ ደግሞ በሳምንት 3 አንዳንዱ በሳምንት 2 ሊያረጋው ይችላል እና ማስለመድ ቋሚ ሆነ ለምሳሌ ሰኞ ነው ፖስተው ማክሰኞ ነው ፖስተው ካላችሁ በቃ በዛ ቀን መፖስት ምክንያቱም ኦዲየንሶቻችሁ በዛን ቀን ይጠብቋችኋል ዩቲዩብም አልጎሪዝሙ ይረዳል በዛ ቀን ቪዲዮ እንደምፖስቱና ኮሚኒቲዎቻችሁ ጋር ያን እንደ ኖቲፊኬሽን ያደርስላችኋል ምክንያቱም የተለመደ ሰዓት ስለሆነ ማለት ነው እና ይሄንም እንደ አንድ ኦፕሽን ማየት ነው በቃ ቪዲዮ የምትፖስቱባቸውን ቀኖች መወሰን እንደኔ እኔ ብዙ ስለማይመቸኝ የተለያዩ ስራዎች ምናምን ስላሉብኝ ቋሚ ለማድረግ አልሞከርኩም ግን ማድረግ አለብኝ ግዴታ በሳምንት የሆነ ቀን ያህል መፖስት አለብኝ እንደዛ ቢደረግ ይሄ ከጥናት የተገኙ እንትኖች ናቸው በቃ frequently በሚታወቅ ቀን የሚፖስቱና በዛ አድርገው የሚፖስቱትም ሰዎች የተሻለ የቻናል ግሮዝ ይኖራቸዋል እድገት ይኖራቸዋል ማለት ነው እና ይሄን ኦፕሽን መጠቀም አንድ ትልቅ ነገር አምስተኛው ደግሞ ይሄ በጣም ወሳኝ የሆነ ነገር ነው ብዙ ጊዜ ነው መነግራችሁ ኮላቦሬት ማድረግ ከሰዎች ጋር ኮላቦሬት ማድረግ አብሮ መስራት ለምሳሌ አንድ አይነት ጀነር ላይ የምትሰሩ ሰዎች ካላችሁ ቀደምም ስለ ውበት ብያችኋለሁ ስለ ውበት የምትሰሩ ሰዎች ካላችሁ ቅርብ ከሆናችሁ መገናኘት ኢቭን የተራራቃችሁም ከሆነ አንደኛው ስለምን እንስራ ተባብላችሁ አውርታችሁ አንደኛው ሌላ ሀገር ሊሆን ይችላል ተላላካላችሁ ቪዲዮ አንተ እንደዚህ ስራ አንቺ እንደዚህ ከዚህ በፊት ለምሳሌ እኔና ፍሬው ዩቲዩብን ካወቃችሁት እሱ የሚኖረው አሜሪካ ነው የሚኖረው እኔ ኢትዮጵያ ነው የምኖረው ለምሳሌ አንድ ላይ ኮላቦሬት አድርገን ቪዲዮ ሰርተን እናውቃለን በቃ አንድ ላይ ተገናኘን አወራን እንደዚህ እንስራ ተባባልን እሺ ተባባልን እሱም እንደዚህ በዚህ ቶፒክ ላይ እንደዚህ ስራ እኔ እንደዚህ ከቨር አረጋለሁ ተባባልን እሱም ቪዲዮ ሰርቶ ላከልኝ እኔ ቪዲዮ ሰራው አንድ ላይ ኤዲት አደረግነው ተፖሰተ በደንብ ታየ የዩቲዩብ ቻናላችን የሁለታችንም ግሮ አደረገ በብዛት አሁን የኔ ቻናል ከሱ የተሻለ ኦዲየንስ ነበረው የሱ ከኔ ያነሰ ነበረው ነገር ግን ከቪዲዮ በኋላ እሱ ጋር ያሉት ሰብስክራይበሮች እኔን ያቁኛል የኔ ቻናል እኔን ሰብስክራይብ ያደርጉኛል እኔ ጋር ያሉ ኦዲየንሶች ደግሞ እሱን አወቁት ማለት ነው በዛው ሰብስክራይብ ያደርጉታል እንዲ ኮላቦሬት ማድረግ ያንዱን ኦዲየንስ ለአንዱ ሼር መደራረግ ማለት ነው ማያውቀው ሰው ያን ሰብስክራይብ ያደርገዋል ይሄኛውንም ካላወቁት የዛኛው ሰብስክራይበሮች ይሄን ሰብስክራይብ ያደርጉታል ማለት ነው ሁለታችሁም ቻናል ያድጋል እና ይሄ ከትልቅ ቻናል ካላቸው ሰዎች ጋር ብቻ መሆን የለበትም ሁሌም መመለው ነገር አጠገባችሁ ጋር ካለው ማለት እናንተ 1000 ኖራችሁ እሱ 200 ቢኖረው ራሱ ትንሽ ነው ያለው ምናምን መባባል አይደለም አንድ ላይ ማድረግ
ትልልቆቹ ሜቢ ኮላቦሬት እናርግስቶላቸው ላይቀበሏችሁ ይችላሉ ምክንያቱም ብዙ ነገር ላያዩ ይችላሉ ከናንተና ቼክም አድርገውት ላይሆን ይችላል ቻናላችሁን አጠገባችሁ ካለው ከናንተ ጋር ከሚቀራረበው ቻናል ጋር ኮላቦሬት ያደረጉ ቻናላችሁን ግሮዝ ካረጋችሁትም በኋላ ትልልቆችን ያኔ ታገኛቸዋላችሁ ከነሱ ጋርም ያደረጋችሁ ቻናሎቻችሁን ደግሞ ምርጥ ከሆኑ ትልልቆቹም ደስ ይያላቸው ነው አሪፍ ነገር የምትሰሩ ከሆነ ትልልቅ ቻናሎችም ደስ ይያላቸው ከናንተ ጋር ኮላቦሬት ያደርጋሉ ማለት ነው ኮላቦሬሽን አንደኛው ምርጥና ወሳኝ ነገር ነው ስድስተኛው ነጥብ ደግሞ ለቪዲዮአችሁ በጣም ምርጥና በቃ ቪዲዮአችሁን በደንብ ሊገልጽ የሚችል ሰው ክሊክ ሊያደርግ የሚያስችል ክሊክ ቤት የሆነ ታይትል መስጠት ነው አረስቱን በጣም በቃ ከቪዲዮአችሁ ጋር የሚሄድ ከቪዲዮአችሁ ውጪ ከሆነ ሰው ማመንም ያቆማል ለምሳሌ ምንም ከቪዲዮ ጋር የማይገናኝ አረስት ግን ሰው ነክቶት ሊያዩ ይችላል ብላችሁ የምትጠቀሙበትን አረስት ብታስገቡ ሰው ከዛ በኋላ ትክክለኛ ነገር ፖስቶ አያምናችሁ ምክንያቱም በውሸተኛ አረስት ነው የሚያቃችሁ እንደዚህ አይነት ሳይሆን ከቪዲዮአችሁ ጋር የሚሄድ ግን ሰውን ስቦ ክሊክ ሊያስደርግ የሚችል አረስት መምረጥ ስምንተኛው ነጥብ ደግሞ ቪዲዮዎቻችሁ መሃል ላይ እየሰራችሁም ሰብስክራይብ እንዲያደርጉ ማስታወስ ሰብስክራይብ ቪዲዮዎቹን ቪው የሚያደርጉ ሰዎች አዲስ ሊሆኑ ይችላሉ ሰብስክራይብ እንዲያደርጉ ማስታወስ ራሱ አንድ ቻናላችሁን እንዲያሳድግ ከሚረዳው ቀላል ነገር ነች ነገር ግን ትልቅ ቫልዩ ያላት ነገር ነች በቪዲዮዎቹ መሃል እኔ ለምሳሌ ቪዲዮ ሰራ ኢንትሮ ላይም ሰምታችሁታል የማታውቁኝ ካላችሁ ሰብስክራይብ አድርጉላለሁ እንደዚህ አይነት ማስታወሻ እንዲሁም ሎወር ሰርዶች እዚህ ጋር እንደምታዩት ሰብስክራይብ አድርጉ የምትል ነገር ብታስታውሱ ሰዎቹ ሳይረሱት ሰብስክራይብ ያደርጓቸዋል ማለት ነው ስምንተኛው ደግሞ ኢንትሮና አውትሮ ማዘጋጀት ለቪዲዮአችሁ መግቢያና መውጫ ማዘጋጀት ይሄም በጣም ወሳኝ ነገር ነው ለምሳሌ የኔ በቅርብ የምጠቀማቸው የኢንትሮችን ታቋቸዋላችሁ አብሬሎ አትረሱኝም ገባችሁ አይደለ አብሬሎ ቻናሌን ታስተውስታላችሁ በዘፈኑ ብቻ ኦዲዮን ብቻ ብትሰሙት ትዝ ይላችኋል ማለት ነው አውትሮም እንደዛው በቃ መውጫው ላይ ደግሞ ብዙ ነገር ማድረግ ይችላልላችሁ ኢንድ ስክሪኖች ምናምን ስለምታረጉባቸው የሚያምሩ ነገሮች ሰው በቃ አይኑ ራሱ እንዲሳብ ማድረግ አለ በአይን ራሱ ገና በቪዲዮ ሳይሆን ገና ሲጀምር ደስ ይያለው መምጣት አለበት ይሄ አንደኛው ኦፕሽን ነው ዘጠነኛው ደግሞ ሰው ሊያስታውሳችሁ ለእንደራሳችሁ የሚያደርጉ መግቢያ ንግግሮችና የመሰናበቻ ንግግሮች መጠቀም ተመሳሳይ ሆኑ ግን ሰው እንዳይራሳችሁ ለምሳሌ እኔ ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንደምን አላችሁልኝ ምናምን ብዬ ነው ጀምረው ሶጣም ደግሞ ይመቻችሁ ፈታ ያበሉ ቻው ብላለሁ ኮመን የሆኑ መግቢያና መውጫ ቢኖራችሁ ሰው አይምሮስት አጠፉም ማለት ነው ሰው ኦዲየንሶቻችሁ የናንተ ፋሚሊዎች ናቸው ሊረሷችሁ አይገባምና በእንደዚህ አይነት ነገሮች ልትይዟቸው ትችላላችሁ ኮሚኒቲያችሁም እንዲሰፋ ይረዳችኋል አስረኛውና የመጨረሻው ደግሞ ከቪዲዮአችሁ ጋር ሪሌቲቭ የሆኑ ነገሮች በጣም ተቀራራቢ ከምታወሩት ነገር ጋር የሚሄዱ ታጎችን መጠቀም እነዚህም ታጎች ለኦዲየንሶቻችሁ ወይ ደግሞ አዲስ ለሚመጡ ቪወሮቻችሁ ግባቶች ናቸው እነዛን ነገሮች ሰርች ሲያደርጉ ወዲያውኑ ወደ እናንተ እንዲመጡ ይረዳቸዋል ይሄ በጣም ወሳኝ ነገር ነው አሁን ላይ ብዙም የታግ ቫልዩ የለውም እንደ ድሮ የሰዎችን ቻናል ኔም ምናምን ስጽፉ ታግ ላይ እነሱ ጋር ሰጀሽን ላይ ምናምን ይወስዳቸዋል አሁን ግን እንደዚህ አይነት ነገር ቀርቷል ግን ለምሳሌ ከናንተ ቪዲዮ ጋር ሊሄዱ የሚችሉ ቻናሎችን ኔም ብትጠቀሙ ሜቢ እነሱ ሊጠቅሟችሁ ይችላል ኦዲየንሱ ሰርች ሲያደርግ የሚፈልገው ነገር ሰርች ሲያደርግ የናንተ እንደ የመጀመሪያ ሰጀሽን ይመጣላችሁ ይችላል ያኔም ብዙ ኦዲየንስ አገኛችሁ ማለት ነው ከለቀደምም እንደነገርኳችሁ ሰው የሚፈልጋቸውን አይነት ኮንተንቶች መስራት ያ እድገት እንዲጨምር ይረዳላችኋል በተረፈ እነዚህን ይመስላሉ እንደተመቻችሁ ተስፋ አደርጋለሁ ብዙ ቻናሎች ደግሞ ሰው ቻናል ላይ ሄዳችሁ ሰብስክራይብ አድርጉኝ ምናምን ብዙ አይጠቅምም ባይዘው ቻናል ሊያዘጋ ይችላል እንደዚህ አይነት ነገሮችን ማድረግ በጣም ያዝጋል ምክንያቱም ቻናሎችን ነው የምትገሉት ባይዘው እንደዚህ ጽፋችሁ ፖስት የምታረጉ ሰዎች
ኦሬዲ ኖት ላይ አስቀምጣችኋል የሆነ እንደዚህ ይሰራሉ ከፈለጋችሁ ሰብስክራይብ አድርጉኝ ኮፒ ፔስት ነው የምታረጉት እና አንድ ቪዲዮ ላይ እርግጠኛ ነኝ ቪዲዮን ደግሞ ሙሉን አታዩቱም በቃ ቻናላችሁ እንዲያድግ ነው እንጂ የምትፈልጉት የሰው ቻናል እየገደላችሁ መሆኑን አታቁም ይሄን በዚህ አጋጣሚ ለናገር ብዬ ነው ምንድነው እናንተ ኦሬዲ ያን ነገር አዘጋጅታችሁታል ቪዲዮ እኔ ቻናል ላይ ብዙ ስለማይ ነውና እኔ ጋር ያን ቪዲዮ ሊያዩ የሚመጡ ሰዎች አሉ እነሱ እስከ መጨረሻ ይወልኛል ቪዲዮ ተመችቷቸው አስተያየት ጽፉልኛል ምናምን እናንተ በቃ ጀስት ቻናላችሁ እንዲያድግ ነው ኮፒ ፔስት አረጉታላችሁ ቪዲዮን አታዩም ኢቭን ፕሮፐር የሆነ ኮሜንት የለው ማለት ደስ ይላል ምናምን እንኳን ብትሉ ለሰው ለቪዲዮ ለሰራው አንድ ትልቅ ነገር ነው እናንተ ግን ኮፒ ፔስት አረጋላችሁ ከዛ ሰብስክራይብ አድርጉኝ ምናምን ተወጣላችሁ እናንተ ገብታችሁ በመተውጡበት ሰዓት ማለት ነው እዛ ቪዲዮ ላይ ለምሳሌ 10 ደቂቃ ቪዲዮ ቢሆን ወይ 5 ደቂቃ ቪዲዮ ቢሆን እናንተ ከገባችሁበት እስከ ወጣችሁበት ሰከንድ ይያዛል ከዛ ያቺ ሰከንድ እናንተ ሰከንዶች ውስጥ ነው አንድ ደቂቃ ማታየውን ቪዲዮ እርግጠኛ ነኝ ያ ቻናል ግን የአቨሬጅ ቪው ሲታይ በጣም ቻናሉን ትገሉበታላችሁ ቪው እንዳይታይ ታደርጉበታላችሁ እና አንዲ ብዙ ቻናሎች ሊዘጉላ ይችላሉ ኮሜንት እንደዚህ የሚሰጡ በየረበሸኝ ነው ብዬ እኔ ሪፖርት ባረግ እኔ ቻናል ላይ አትመጡም ኢቭን ሌላ ሰውም እንዲ ካደረጋችሁ በቃ እስከ አካቴው ሊጠፋ ይችላል ቻናላችሁ ማለት ነው እና ፕሮፐር የሆነ ኮሜንት ሰጣችሁ ቪዲዮን አይታችሁ እንደዚህ አይነት ነገር ብታደርጉ ጣጣ የለውም አታደርጉ አይደለም ማድረግ ትችላላችሁ ግን ቢያንስ ለሰውየው 3 ደቂቃም 4 ደቂቃም አይታችሁ ቪዲዮንም እስከመጨረሻ አይታችሁ በዛው አስተያየት ሰጣችሁ ብትወጡ በጣም ቤስት ነበረ እንደዛ አድርጉላለው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ከተመቻችሁ ሁላችሁም ላይክ ሰብስክራይብ እንዲሁም ኮሜንት አድርጉ በተጨማሪም ደግሞ ለጓደኞቻችሁም ሼር አድርጉ ቻናል ላሏቸው የሚጠቅሟቸው መረጃዎች ናቸው በተረፈ ይመቻችሁ አሁንም መቀሌ ሆኜ ቪዲዮችን እንሰራላችኋለሁ ብዬ ተስፋ አደርጋለሁ ለድምጽ ጥራቱ ለቪዲዮ ጥራት ሶሪ በሌላ ባሪፍ ፀሐይ ቢሆን የሆነ ፏ ብሎ አሁን ደመና ምናምን ስለሆነ ያን ያህል እንትን አላለም በሌላ ባሪፍ ቪዲዮ እስከምንገናኝ ይመቻችሁ ፈታ በሉ ቻው